ውስጣዊ ችግሮች በህዝብና መንግስት መካከል የሚፈጠር አለመተማመን ጠንካራ ሀገር ለመመስረት እንቅፋት በመሆኑ ለውጭ ጥላትና ጣልቃ ገብነት በር በመክፈት ለተደራራቢ ችግሮች ምክንያት እንደሚሆን የፖለቲካ ሊቃን ሲናገሩ ይደመጣል። ይሁን እንጂ አሁን በኢትዮጵያ ለተፈጠሩትና ለሚፈጠሩት የውስጥ ችግሮች ጣልቃ ገብነትና የውጭ ጫናዎች ምክንያት ናቸው ብሎ ሙሉ ለሙሉ መናገር አያስደፍርም ሲሉም የሚሞግቱ አሉ። ማህበራዊ ኢኮኖሚያዊ እንዲሁም ፖለቲካዊ ችግሮች ምክንያቱ የውጭ ጣልቃ ገብነትን ጨምሮና እነ አከሌ ናቸው በሚል ምክንያት ማድረግ በመንግስት በኩል ለበርካታ አመታት ሲነሳ ሲነገር ይደመጣል። ለጸጥታ ችግር ማንም ምንም ይሁን ሰበቡ የችግሩን ምክንያትና መንስኤ በመፈለግ ዘላቂ መፍትሄ መስጠት ሀገርን ከመያስተዳድር መንግስት የሚጠበቅና ግንባር ቀደም ኃላፊነት ስለመሆኑ አያጠያይቅም። የውጭ ኃይሎች ታሪካዊ ጥላቶች፣ ባንዳዎች፣ የኢትዮጵያ ጥላቶችና ሌሎች ስያሜዎችን መስጠቱ እውን ለሚፈጠሩ ችግር ምክንያቶች ናቸው ወይ ሲል ይመለከታቸዋል ያላቸውን አካላት አሃዱ ጠይቋል። የስነ አመራር ባለሙያ አማካሪና ፖለቲከኛው አቶ ጌትዬ ትርፌ ችግሮች ሲፈጠሩ ሌሎች ውጫዊ ምክንያቶች ላይ ማሳበብ ቀደም ብሎ የነበረ የፖለቲካ ስርዓት በመሆኑ ተባብሶ መቀጠሉን ይናገራሉ። የችግሮቹን መንስኤ በሌላ ወገን በኩል ሆኖ ማየትና መረዳት እንደሚያስፈልግም ነው የገለጹት። ለውጭ የመግፋትና ውጫዊ ማድረግ በራሱ ይሄ ፓርቲውና መንግስት ያደገበት የፖለቲካ ስርዓት ነው። ለዚህ ኮን የፖለቲካ ንሳን ባመለው ያደግንበትና የተቀረጽንበት የፖለቲካ ስርዓት መንግስት ትውልድን ስላበላሸ ሁላችንም ይቅርታ እንበልበት ንሳን እንግባበት ምን ነው ለዚህ ነው በዛ ስርዓት ውስጥ ስለመጣ ያንኑ ነው እያደረገ ያለ። ፋኖ የሚለው ኃይጋ በፋኖ ህመም ውስጥ ነው መግባት ያለበት። ፋኖ ታምም ያለው ተበድይ ያለው ያለበትን ጫማ ውስጥ መግባት አለ። በኦሮሚያም የታጠቀው ኃይል ኦነጋዊ አስተሳሰብና የኦሮሞ ወታደር የሚለው ጫማ ስር መግባት አለ። በየትኛውም የኢትዮጵያ ገበሬ ለሚሰቃየው አርሶ አደርና እናቶች ህጻናት ጫማ ውስጥ መግባት አለ። ሁሉም እዛ ገብቶ ህመሙን የኔ ነው ብሎ መቀበል አለ። ይህንን ቅቡልነት ለማግኘት ተግባቦቱ መስራት አለበት። የተግባቦት ጥበብና ክህሎት መጠቀም አለበት። የኢትዮጵያ መዳከምና ጥንካሬ ላይ በቀጥታም ሆነ በተዘዋዋሪ የውጭ ጫናና ጣልቃ ገብነት አንዱ ምክንያት ሊሆን እንደሚችል የተናገሩት ደግሞ ፖለቲከኛው አቶ ጌትነት ወርቁ ናቸው። አሁን የሚፈጠሩ ችግሮች ሆን ተብለው የሚደረጉ ይመስላል ያሉት አቶ ጌትነት ለመንሴው አስተዋጽኦ የላቸውም ማለት ግን አያስደፍርም ሲሉ ይናገራሉ። አዲስ ነገር ፈጥረን አይደለም እኮ ምን እንደታረከውና ምን እንደገደለው ዲዛይን የተደረገው መስመር ውስጥ ነውና እኔ የሆኑ አካላት አንድ ምሽግ ውስጥ ቁጭ ብለው እኮ ወይም አንድ አንደርግራውንድ እንትን ውስጥ ቁጭ ብለው yes ትክክል ነው በቃ ይሰራ ነውና ምን ይያሉ እንትን የሚያረጉ ኳስ እንዳገባ ተጫዋች እንደዛ የሚጨፍሩ ያሉ ይመስለኛል። ከትክክለኛ መነሻ አለው ይሄ ማይናቅ መነሻ አለው። ይሄ እንግዲህ ከመራቡን ብቻ አይደለም በተለይ ደግሞ አረብ ዓለም ላይ ስታይ ኢትዮጵያን እንደ ጣላት አርጎ የመነሳ ከተለያየ አንጻር ከሃይማኖት ከባህል ከእድገት ከንግድ መስፋፋትና ከነዚህ መሰል ሁኔታዎች እንቅፋት ሆናለች። ኢትዮጵያ የያዘችው ጂኦፖለቲካል ፖዚሽንና ሎኬሽን ደግሞ በጣም ወሳኝ ነው ብሎ የሚያምን ይሄ በጣም ተለጥጦ የውጭ ጣላቶቻችን ታሪካዊ ጣላቶቻችን እና ምናምን ብሎ ደግሞ በእኒ ፕሮዛት ማተር የውጭ ጣላቶቻችን ራሱ በውል የሚያቋቸው አይመስልም። አቶ አበባው አበበ የህግ ባለሙያ ናቸው። ውጫዊ ጫናዎችና ጣልቃ ገብነት የውስጥ ችግሮቻችን ምክንያቶች ናቸው ሲሉ ይናገራሉ። የውጭ ጫናዎችና ጣልቃ ገብነት መንግስት እንደ ምክንያት መቁጠሩ ትክክል መሆኑን የሚቀበሉት የህግ ባለሙያው ሁሉንም ችግሮች ያንን ሰበብ ማድረግ ግን ተገቢ አይደለም ባይ ናቸው። ልክ ነው። መንግስት የውጭ ኃይሎች ናቸው ጫና ያያረጉ ያሉት የሚለውንም ይቀበላል። ቢኮዝ እነዛን ሰዎች የሚያስተጥቀው ማለት ኖት የውጭ ኃይል ኢቭን መንግስት አካላት የሆኑት ናቸው። በአብዛኛው በመሃላችን ያሉ ባንዳዎች ሲባል በመሪ ደረጃ በስብሰባ ደረጃ በአጀንዳ በአቋም ደረጃ ምንድነው ውስጥ ያሉት እዛው ፓርቲ ውስጥ ያሉት ስላልጠሩ ከፓርቲ ወጣ ብለው በየአካባቢያቸው አደጋ ያመጡ መጡ። ሶ እነዛ አደጋ የሚያመጡበት አግባብ ምንድነው? የውጭ ጫና ነው ፓርቲው ላይ፣ ከፓርቲ ውጭ ጫና ነው። ሶ እዛም እዛም የሚደረጉ ደሞ እንትኖችን ለማገዝ የውጭ እርዳታ ይፈልጋል። የኛ ሀገር ምሁር አዋቂ ነኝ አክቲቪስት ነኝ የሚል ወገን እየገደለ ነው ፓወር ማምጣት የሚፈልገው የሚፈናቀለውን ስታ
ላይ ጡንቸኛው አይደለም ባለገንዘቡ አይደለም ሙር ነኝ ባዩ አይደለም ዳያስፖራው አይደለም አንድነት 5 4 ልጅ ይዛ ሁለት ግሩ የተቆረጠ ምናምን ነው በጣም ለመናገርም ለማሰብም የሚከብድ ነው ሶ ይሄ ምን ሆነ የውጪ ጫናን እንደ አንድ ፋክተር መቁጠሩ ልክ ነው ማሳበቡ ግን ልክ አይደለም whatever it is ሉዓላዊ መንግስት ስለሆነ ሀገር የሚያስከብረው ሱስ ስለሆነ የምጣኔ ሀብት ባለሙያው አቶ መሐመድ ጋዳፊ በበኩላቸው በኢኮኖሚው ዘርፍ ለሚፈጠሩ ችግሮች የውጪ ጣልቃ ገብነት ምክንያት አይሆንም ሲሉ ይሞግታሉ ምጣኔ ሀብቱ ላይ ያሉትን ችግሮች ሌሎች ዓለም ሀገራትና ጣልቃ ገብነት ምክንያት እንደማይሆኑ የተናገሩት የዘርፉ ባለሙያ አቶ መሐመድ ፖሊሲን ከመስተካከል ጀምሮ የመፍቴ ሐሳብ ላይ ማተኮር እንደሚያስፈልግም ተቆመዋል። የውጭ ጣልቃ ገብነት እኛ ሳልህርንባቸው እነሱ አይሄዱም በተለይ በኢኮኖሚ ዙሪያ ከሆነ IMF ነው ስለ ሀገራችን ኢኮኖሚ ምክር የሚሰጠው የሚስማማው ከመንግስት ጋር ነው እንግዲህ መንግስት ምንም ይሁን ምንም ይሄን ያክል ሂደት አለው ምክንያቱም ማሳበብ አይቻልም መጀመሪያ ገና በነበርንበት ጊዜ ነገሮችን ኢኮኖሚውን ማስተካከል የሚቻልበት መንገድ ይኖራል ነበረበት ማለት ነው ምክንያቱም ብዙ ጊዜ ከአሁን ያ በተለይ ከአሁን ከአምስት አመት በፊት ተዛ በፊት የነበረው አስተዳደር ብዙ ነገሮችን ዘግቶ ይዟል ስለዚህ ይሄ መብት እስካለሽ ድረስ የውጭ ተጽዕኖ ምንም ምክንያት አይሆንም ተዝ ባለፈ ማስተካከል ያለበት ፖሊሲው ላይ ነው የስነ አመራር ባለሙያ አማካሪና ፖለቲከኛው አቶ ጌትዬ ትርፌ በዚህ ረገድ መንግስት በሌላው ችግር ውስጥ ሆኖ ከመሰብ ጀምሮ የሃይማኖት አባቶች ኃላፊነታቸውን መወጣት የታጠቁ ኃይሎች ወደ ምክክር እንዲመጡ ምቹ ሁኔታዎችን መፍጠር ያስፈልጋል ሲሉ ተናግረዋል መንግስት በብዙ ነገር ነው መሰየም ያለው ጎን ለጎን ያው ቅቡልነት ያላቸው ከነ ችግሩም ያው ቅቡልነት ያላቸው ተቋማት ለምሳሌ የሃይማኖት ተቋማት የሀገር ሽማግሌ መዋቅሮች ትንሽ ቢንቀሳቀሱ የመጡበት ተቋሙ ራሱ ስሙ ከእስልምና ወይም ከክርስትና ቤት ስትመጪ የሆነ እንትን አለው የራሱ እነሱ ትንሽ የማብረጃ ወሬ ጸሎትም ቢሆን ለኮሮና ጸሎት ሲሰ የኮሮና ጸሎት ፕሮግራም ተይዟል ነበር ጸሎት ይስሩ ከጥሞና በኋላ ያም አጀንዳውን ይዙ ይሄም አጀንዳውን ይዙ ይነጋገሩ በዚህ መሃል ሁሉም ትጥቁን ይዞ ከባለበት ይቀበል ከዛ በኋላ በውይይት መጣ ፖለቲከኛው አቶ ጌትነት ወርቁ አሁን ላይ ላሉ ችግሮች መፍቻው ከውስጥ የሚመነጭ ነው ሲሉ ቀደም ተብሎ የተነሱ ሐሳቦችን ይጋራሉ። የውጪ ጫናዎችና ጣልቃ ገብነት ሙሉ ለሙሉ የለም ማለት ባይቻልም አሁን ላለው መንግስት ግን የፖለቲካ ትርፍ ለማግኘት ካልሆነ በስተቀር ተግዳሮት ሆኖበታል ለማለት አያስደፍርም ሲሉ ያነሳሉ። እኔ አሁን በዚህኛው መንግስት ተነስተው የውጭ ጣላቶቻችን ተረካው ይምናምን የሚያስብል ሁነት አለበት ብዬ አላምንም። ጫናውንም በራሱ ነው የሚፈጥረው። ጦርነት አቁም፣ ሴቶችን እየተደፈሩ ነው እና እነሱን ተከላከል፣ ዜጎች በተለያየ ባልተገባ ሁኔታ እየተገደሉ ነው፣ ይሄንን ተከላከል። እንደ ኢኮኖሚ ደቋል፣ ከተወሰነ ጊዜ በኋላ ኮላፕስ ሊያደርግ ይችላል። ኢትዮጵያን አሁን በተቻለ መጠን እንዳትወድቅ እንደምንም ደጋግፎ ማቆየት ላይ ትኩረት ያደርጉ ይመስላል አብዛኛው። ቢኮዝ ይሄ እንደ ባህር እንደ ኩሬ ተገድቦ ያለ 120 ሚሊዮን ህዝብ የሆነ ቦታ ላይ ፈንድቶ ሀገራችንን ያጥለቀልቃል ብለው የሚፈሩበት ዲግሪ ከትላንት ዛሬ ጨምሯል፣ ከዛሬ ነገ ይጨምራል። ዲግሪው በጣም ጨምሯል። ራሳቸው ሴፍቲ ሲሉ የኢትዮጵያን ጤና መሆን በጣም ይፈልጉታል። የፖለቲካ ፍጆታ ከመሆን ያለፈ አሁን ትሬት እንደ ኤግዚስተንስ ትሬት አለበት ብዬ ብዙ አላምንም። ፍጹም የለም፣ ታሪካዊ ጠላቶቻችን የሉም ማለት ግን አይደለም። እኔ ለዚህ መንግስት ግን የሚሆን ማጣፈጫ ከመሆን የዘለለ ያን ያህል ኤግዚስተንስ እና እንደው ኤሚነንት የሆነ የውጭና ባንዳ ምናምን አለ ብዬ አላምንም። መፍትሄው ከውስጥ የሚመነጭ ነው። ሌሎች ምክንያቶችን ከመደርደር ይልቅ የችግሩን መንስኤ ማወቅ ካልተቻለ ዘላቂ መፍትሄ ማምጣት አይቻልም ያሉት ደግሞ የህግ ባለሙያው አቶ አበባው አበበ ናቸው። መንግስት ማለት ምንድነው? ስቴት ፎርሜሽን ላይ መሪ ነው እኮ አይደለ? በአንድ ጋቨርንመንት ስር በአንድ ጣራ ስር ማደር ሶ በአንድ ጣራ ስር እንዲያድር ነው። ተዲፋክቶ ዴ ጁር ስቴት ነው። ስለዚህ ከዛ አንጻር የአካባቢ ሰላም ደህንነት፣ የማህበረሰብን አንድነት መስተጋብር ጠብቆ የማኖር ግዴታው ቢሆንም ግሉ እዛም የሚኖሩ ነገሮችን በምን ሩት ኮዙን ካላወቅ ነው የዛሬ 10 አመት እንዲል እናውራ እንችላለን። ምንድነው ሩት ኮዙ? እነማን ናቸው እዛ ሰፈር አንድ ቃል ተናግረው ልክ እንዳጽ የሚንልክ 1000 ሰው የሚሰበሰቡ ወይ በዛ ደረጃ አጥፊዎች የሚሰበሰቡት እንዴት ቢሆን ነው? የደህንነት መዋቅሩም እጁ ላይ ነው። እያንዳንዱ ምንነጋገረውም እያንዳንዱ ምንቧደነውም ከዛ የጸዳ ነው፣ ከዛ ውቀት ውጪ ነውም ላይባል ይችላል። ሰምታይምስ ደግሞ ቴረር አንዳንዴ ለመንግስት ስቴቢሊቲም ወሳኝ ነው ይባላል፣ ልክ እንደ መስከረም 11 የአሜሪካን ጥቃት። መንግስት ለሚፈጠሩ የጸጥታ ችግሮች፣ ኢኮኖሚያዊ ጉዳዮች፣ የውጪ ጣልቃ ገብነትን ጨምሮ በብዙ ጉዳዮች ላይ የችግሩ ምክንያቶችን ሌሎች ላይ ጣት ሲጠቁምና ሰበብ ሲያደርግ የሚታይ መሆኑን ተከትሎ አሃዱም የኢትዮጵያ እንባ ጠባቂ ዋና እንባ ጠባቂን ዶክተር
اندال هايلين تأيقوال بملاشات شوم منغست چگروچون ليلوچ اكالات لاي سبب مادرگو مسارتاوي ستتنو سيلو انستو عبزان يوم كراسو يمي منچو چگروچنا چو سيلوم گل سوال منغستنا منغست هاسفز امي اكالو چگروچن اكسترنالايز ሲያደርግ ነው ችግሮቹ ኢምፖርት እንደተደረጉ ተደረጉ ነው የሚታሰበውና ይሄ መሰረታዊ ስህተት ያለበት ነው ለምሳሌ ለኑሮ ውድነቱ ተጠያቂ ማድረግ ያለበት መንግስትን እንጂ ኤክስተርናላይዝ ማድረግ ይላል አሻጥረኛ ነጋዴዎች ስትባይ ተሰማያለሽ አንዳንድ ክልሎች እህል እንዳይዘዋወቅ ስላደረጉ ነው እየተባለ ኤክስተርናላይዝ ይደረጋል መሰረታዊ ችግሮቹ መንግስት ሬጉሌት የማድረግ ኃላፊነት አለበት አይደል ለምሳሌ አንድ ሰብል ከአንድ ቦታ ወደ ሌላ ቦታ እንዳይዘዋወቅ ወቅ ሚያደርገው ማን ነው ራስህ መንግስት አካል ነው አይደል በአንድ ሰብ ላይ የዋጋ ጭማሪ የሚያሳዩ ከሆነ ያ የዋጋ ጭማሪ ሪዝነብል ካልሆነ ደግሞ ይሄንን የሚቆጣጣ አካል አለ ተቋም አለ ስለዚህ እነዚህ ሬጉላቶሪ ተቋማት በአግባቡ ስራቸው መስራት መቻል አለባቸውና ብዙዎቹ ችግሮች ከራሱ ከመንግስት አስፈጻሚ አካላት የሚመጡ ችግሮች ናቸው ወደ ውጪ ኤክስተርናላይዝ እናደርጋቸው ችግሮች ሊኖሩ አይገባም መንግስት ውስጥም በደም ከፈተሸ የሚባሉ ችግሮችን ሁሉ መፍታት የሚቻልበት ሁኔታ አለ መንግስት ራሱን መፈተሽ አለበት ያሉት ዶክተር እንዳለ ለችግሮቹ ሰበብ ከመፈለግ ይልቅ የህግ ማሻሻያ ያሰራር ክፍተቶችን ማስተካከልና ተገቢ እርምጃዎችን መውሰድ አለበት ሲሉም አስመረውበታል ከዚህ በፊት ወግነቱስ በነበረንበት ሰዓት ችግሮቹ ወዴት ነበር ይሄዱ የነበረው ህዋት የፈጠራቸው ችግሮች ተደርገው ነበር የሚታሰቡት አሁን ያ ጦርነት የለም ህዋትም ምክንያት የሚሆንበት ምንም አይነት ግራውንድ የለም እና ሁሉ ጊዜ ህብረተሰቡ ያቃልኩ ህብረተሰቡን በዛሬ ማንንም የሚሸወድ ወይም አንቺ ዋሽተሽ ምታሳምኙ ህብረተሰብ ክፍል የለም ስለዚህ መሰረታዊ ችግሮች የሚመነጩ ከራሱ ከመንግስት አስፈጻሚ አካላቱ እንደሆኑ ተገንዝቦ ምንድነው ኔጋ ያለጉለት የሚለውን ነገር ፈትሾ የፖሊሲ እርምጃ ከሆነ የፖሊሲ ያሰራር ችግሮች ከሆኑ ያሰራር የህግ ክፍተቶች ከሆኑ ደግሞ የህግ ክፍተቶችን የመፍታትና ያለ መፍታት ጉዳይ የመንግስት ነው መንግስት ሁሉም ነገር ፓወር አለው እኮ አይደል ከየትኛውም አካል የበለጠው አንድ የፖለቲካ ፓርቲ ሲወዳደር የመንግስት ስልጣን መያዝ የሚፈልገው ለምንድን ነው ያችን ፓወር ለማግኘት አይደለም ስለዚህ ፓወር በእጁ እስካለ ጊዜ ድረስ ለሚከሰቱ ችግሮች ሁሉ ውጫዊ ምክንያት እየሰጠ መቀጠል ያለበት ጉዳይ መሆን የለበት አሁን በጉዳዩ ላይ የሰላም ሚኒስቴርን ለማነጋገር ተደጋጋሚ ጥረት ቢያደርግም አልተሳካም በእለቱ አጀንዳ ያነጋገራቸው አካላት ግን መንግስት ለሚፈጠሩ ማህበራዊ ፖለቲካዊ እንዲሁም ኢኮኖሚያዊና ሁለንተናዊ ችግሮች ምክንያቱን የውጭ ጣልቃ ገብነትና ውጫዊ አካላት ናቸው በሚል ሰበብ ከመፈለግ ይልቅ ራሱን መፈተሽ መንግስታዊ ኃላፊነቱንም መወጣት እንዳለበትም ተስማምተውበታል